ለመራራት ተስማምተናልኛል አንተስ ምን ትላለህ ለዚች ወንጀለኛ ተመልካቾቻችን ከያላችሁበት ሰላማችን ይድረሳችሁ እንደምን አላችሁ የጌታ ያምላካችን ስም የተባረከ ይሁን ፕሮግራማችንን ባለፈው ከጀመርንበት አስቀጥለን እንቀጥላለን ሌሎችንም አዳዲስ ነገሮችን አሰባስበን ይዘን መተናል ከኛ ጋር እንድትሆኑ በጌታ ፍቅር እንጠይቃችኋለን የከእግዚአብሔር ቃል አንድ ስፍራ ላንብና ከዛ በኋላ ወደ ሚቀጥለው ሐሳብ እኔ ዳንለን ማለት ነው ከወገኖቻችን ጋር በጌታ ስም አነባለሁ ኢየሱስም ዘወር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው ይሆናል አላቸው ደቀ መዛሙርቱም እነዚህን ቃሎች አደነቁ ኢየሱስም ደግሞ መልሶ ልጆች ሆይ በገንዘብ ለሚታመኑ ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አላቸው እነርሱም ያለ መጠን ተገረሙና እርስ በርሳቸው እንግዲያማ ሊድን ይችላል ተባባሉ ኢየሱስም ተመለከታቸውና ይህ በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም በእግዚአብሔር ዘንድ ሁሉ ይቻላልና አለ የሚቀጥለውን ክፍል ነው በጣም ፈልገው ጴጥሮስም እነሆ እኛ ሁሉን ትተን ተከተልን ይለው ጀመር ኢየሱስም መልሶ እንዲህ አለ እውነት እላችኋለሁ ስለኔ ስለ ወንጌል ቤትን ወይንም ወንድሞችን ወይንም እህቶችን ወይንም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ አሁን በዚህ ዘመን ከስደት ጋር ቤቶችን ወንድሞችን እህቶችን እናቶችን ልጆችን እርሻውን 100 እጥፍ በሚመጣው አመት የዘላለም ህይወት የማይቀበል ማንም የለም ክብር ለእግዚአብሔር ይሁን ምን ይተወ ሁሉን ስለ ወንጌል ይተወ ሁሉን ይተወ ታቁታላችሁ በያስባለው ካነበብኩበት ክፍል ያነበብኩት ማርቆስ ወንጌል ምዕራፍ 10 ከቁጥር 23 ጀምሬ ነው ያነበብኩት ግን ከዛ በላይ ያለውን ስታነቡ የሚለው ነገር አለ አንድ ባለ ጸጋ የሆነ ሰው ኢየሱስ ክርስቶስን መጥቶ ያነጋገረው ነገር አለ እድን ዘንድ ምን ማድረግ ይገባኛል ብሎ አናገረው ህግን እንደሚፈጽም መፈጸም እንዳለበት ሲነግረው ጌታ ይሄን ከልጅነት የጀመረው የማደርገው ነው አለው ከዛ ነው ፍጹም ልትሆን ብትፈልግ ያለን ሁሉ ሸጠ ለድሆች ስጥና ተከተለኝ አለው ክብር ለጌታ ይሁን ይሄን ባለው ጊዜ ፊቱን አጥቆሮ አዝኖ ተመለሰ ይላል መጽሐፍ ቅዱስ ሲናገር ከዛ በኋላ ያለውን ነው ይሄን ሁሉ ያዩ ነበር አብረው ከዛ በኋላ ጌታ ያለውን ነገር ነው ያነበብኩላችሁ በመቀጠል አስተዋሉ በጣም ተገረሙ ይላል በጣም ተገረሙና እንግዲህ ማን ሊድን ይችላል አለው ማሊድን ይችላል ከዛ ጌታ አነጋገራቸው ይሄ በእግዚአብሔር ዘንድ ይቻላል አላቸው ከዛ በኋላ ቆኛ ተከትለናል ሁሉን ተተነ ተከትለናል ሁሉን ተተን ጥለን ተከትለናል ዋጋችን ምን ይሆን አይነት ነው የጠየቀው ጴጥሮስ እንዲህ ባለው ጊዜ ስለኔ ስለ ወንጌል ይላል ሁሉን ትቶ ወንድሞችን እርሻ ሀብት ነው ዘመድ ነው ወገን ነው መተው የማይቻል ከበባድ ነገሮችን ነው ትቶ እኔ ነኝ ተከተለ አለ በመድር ላይ አለ በዚህ ዓለም በዚህ ዓለም ይያለን በህይወት ይያለን ምን እርሻንም እህቶችን ልጆችን ወንድሞችን የሚያስፈልገንን ሁሉ አለ በመቶ ጥፍ ማያገኝ የለም ማለት በስንት በመቶ ጥፍ እንደገናስ በሚመጣው ዓለም በሰማይ ደግሞ የዘላለም ህይወት ፕሮግራማችን
ከምን አንጻር ነው ደጋግሜ ተናግሬ ያለው የእንትን ምን ነው ያዘጋጀነው ትውልድን እግዚአብሔር ወዳየለት ከመድረስ አንጻር ነው። ስለዚህ ወደ ዳር ለመድረስ ምን ያስፈልጋል? ምንድነው እንድንደርስበት እግዚአብሔር የፈለገ ብለን سنናስብ ሁለት ነገር ነው። በመድር መተጥፍ በሚመጣው ደግሞ ዓለም በዘላለም የዘላለም ህይወት የማያገኝ የለም እንደ ተባለ ሁሉ ለምንድነው በብዙ ያልተባረክ ነው መተጥፍ ብለን سنናስብ እኔ ማሰብ ጀመርኩኝ። ለካ ሁሉን ትቶ ያለ መከተል ጉዳይ ነው ችግሩ እኛ ጋር ነው ያለው። ስለዚህ አሁን ጌታ ያለልን እንደርስ ዘንድ እያየን ያለናቸው ነገሮች አሉ። ቃል ሰብክ አይደለም ወንድሞችን ዛሬም በመካከላችን አሉ። ባለፈው አብረን የተነጋገርናቸው የተነጋገርን አብረን ሼር ያደረግናችሁ ወንድሞች አሉ። ከነሱ ጋር እንቀጥላለን። ከዚህ ብዙ ነገር እንደምታገኙ ተስፋ በማድረግ ነው። የእግዚአብሔር መንፈስ በጣም እንደሚነግራችሁ ብዙ ነገር ወደ ልባችሁ እንደሚያመጣ አምናለሁ። ክብር ለጌታ ይሁን። በዚሁ ሳላመሰግናችሁ ማላልፈው ብዙ ሰዎች ደውላችሁ ኢንካሬጅ አድርጋችሁናል፣ አበረታታችሁናል። የጊዜውን ነገር ነው የተነሳው። ስለዚህ ብላችሁ የራሳችሁንም ሐሳብ ደውላችሁ ሰጣችሁናል። በእውነት እናመሰግናችኋለን። አሁንም በየቤታችሁ ሆናችሁ ከኛ ጋር አብራችሁ ተነጋገሩ። ከኛ ጋር አብራችሁ እንነጋገር ደግሞ እንጸልይ አብረን። ጌታ ይባርካችሁ። አሁን በቀጥታ ወደ ፕሮግራሙ ነው መሄድ የምፈልገው። ለምንድን ነው ያልተባረክ ነው? አሁን በመድር ላይ ካልጀመርን ወደፊት ስላለው እግዚአብሔር ዳየልን በሚመጣው ዓለም ወዳለው ነገር እንዴት መድረስ እንችላለን? አሁን እንኳን በዚህ ምድር የሚያስፈልገንን ማግኔት አልቻልንም። ለምን ቢባል መተጥፍ ተብሏል አይደል እንዴ? ስለዚህኛ መተጥፍ አይደለም ስንት ጥፍ ላይ እንዳለን እያንዳንዳችን ራሳችን እናቀዋለን። ስለዚህ ግን አሁን መስመር ውስጥ እንግባ ነው። መስመር ውስጥ እንግባና ጌታ እንደቃሉ ስለሆነ ቃሉ ስለማይቀየር አንከስርም። እንግዲህ ማለፉት ተከታታይ ሳምንታት ስንነጋገርባቸው የቆየን ነገሮች አሉ። አወዳደርን የበፊት አባቶች ጊዜ የነበረ የክርስትና ህይወትና አሁን ላይ ያለውን አየን። ልዩነት እንዳለው አይተናል። ልዩነቱን ተመልክተን እያንዳንዱ ማብራራት እንቸገራለን። ስለዚህ ዩቲዩብ ላይ ተጭኗል ለተከታተሉ ትችላላችሁ። ፌስቡክ ላይም ታገኙታላችሁ ፕሮግራሞቻችንን። በዛ የተከታተላችሁ ልትደርሱበት ትችላላችሁ። አስተያየታችሁ አይለን እዛ ድረስ ደርሰናል። እንደገናም ደግሞ በመቀጠል ታዲያ ምን እናድርግ ነው አይተናል። ምን እናድርግ ያወራን እንድቀጥል ወይ በዚህ ጉዳይ ላይ ያወራን ዝም ብለን በየቤቱ እየታሸን ባለንበት ሁኔታ እንቀጥል ወይ በኪሳራ እንቀጥል ወይ በኪሳራ እንቀጥል ሚል መቼም ትውልድ ክርስቲያን የሆነ የለም። ስለዚህ እግዚአብሔርን የማይፈልግ እግዚአብሔር ወዳየለት መድረስ የማይፈልግ ስለሌለ በዚሁ ባለንበት ሁኔታ ብዙ ከስረን እንድንቀጥል የሚፈልግ የለም። ይሄ ፕሮግራም ማንቂያም ዶል ስለሆነ ክብር ለእግዚአብሔር ይሁን። ስለዚህ ብለን سنናስብ ማን ነው ተጠያቂው የሚለው እናያስብን። ይሄንን ለማስተካከል መንገዳችንን ለማስተካከል ማን ነው ተጠያቂ ብለን سنናስብ ምን ብለናል? አባቶች ኖሩበት እንጂ እውነት ነው ኖረውታል። ግን ለሚቀጥለው ትውልድ እነሱ ለሚተካ ትውልድ እንደሚገባ ግንባታውን አልሰሩትም በሚል ነው ግንባታው እንዲህ ውልግድግድ ብሎ እንትን ያለ ይመስለኛል። ስለዚህ ምንድነው ደግሞ መያዝ ያቃታቸው ነገር በፍቅር ልጆችን አቅርቦ ከእግዚአብሔር እንዴት ልምራው ብሎ ተቀብሎ በፍቅር ያለ መምራት ችግር እንደነበረ አይተናል። ስለዚህ ዞሮ ዞሮ ይሄ አሁን የምናየው ነገር የሚታየው ነገር የማን ውጤት ነው? የአቀባዮቻችን ችግር ነው ብለን እናስባለን። ያን ብቻ አይደለም የራሳችንም ተጠያቂዎች ነን። ቤተክርስቲያንም ተጠያቂ ናት በየጊዜው ማለት ነው። ራሳችንም ወንጌሉን የተቀበልነው እኛ ከናንተ በሄዳችሁበት ጎዳና ለመሄድ ራሳችን ምን ማድረግ አለብን ብለን ተነጋግረናል። ራሳችን መጣር አለብን። ራሳችን ምክንያቱም መጽሐፉ አለ የእግዚአብሔር ቃል አለ መንፈሱ አለ እንድንመራ በቃሉ እንደገናም በመንፈሱ እንዲመራን ፈቃደኞች ብንሆን ሶዳ ይደል ያደርሰን የታመነ ነው። ክብር ለእግዚአብሔር ይሁን። እንደዚህ ብለን መተናል። ስለዚህ አሁን መታረም እንዳለበት ከተማመንን ችግሩን ካየን
እንዴት ከየትን ጀምር የሚለው ነው ባለፈው ነካ አድርገነው ወደ መጨረሻ አካባቢ ነው ያለፈው ሳምንት ነካ አድርገነው ወደ ዛሬ አስተላልፈነዋል ስለዚህ ዛሬ ደግሞ ከዛ የሚቀጥለው ነው ነካ የትን ጀምር ብለን ስናስብ ወንድሞች አሉ በመካከልና ከየትን ጀምር በየሳስብ ከራስ ነው አይደል ከራሳችን እናንተም ፕሮግራማችንን የምትከታተሉ ከየት እንጀምር ከራሳችሁ ከየትን ጀምር ብለን ስናስብ ወደ ኋላ ነው የምንመለሰው እድገት አይዘለልም አይደል ወደ ኋላ እንመለስና ስንመለስ ቤታችን ውስጥ ነው ማን እንደምናገኝ ራሳችንን ነው ዛሬ እንወስን ወደ ራስ መመለስ ምንድነው ራስን ማዘጋጀት ነው ለመለወጥ መጀመሪያ መወሰን ከዛ እርምጃ መውሰድ ማለት ነው በዛ ለመስተካከል መግባት ማለት ነው ይሄ እንደሚሆን ተስፋ አደርጋለሁ እግዚአብሔር ታላላቅ ነገሮችን ማድረግ የሚጀምረው እውነተኛው በረከት ያለበትን እግዚአብሔር ያሳየን ነው ያለ በዚህ የማንከስርበትን ለሚመጣውም ለሁንም የሚሆነንን መንገድ ውስጥ አስገብቶ እግዚአብሔር በእውነት ሊባርከን እንዳሰባ ይስማኛል ስለዚህ ከራስን ጀምር በሚለው አንጻር ስንጀምር ግለሰብ ሊሆን ይችላል ከግለሰብ ነው ከዛስ ባለትዳር ሊሆን ይችላል የቤተ ክርስቲያን ትልቁን ቤተ ክርስቲያን እንትን ምትወጣው ከትዳር ከቤት ነው አይደል ከአንድ ሰው ይጀምራልና ከቤት ነው ስለዚህ ከራስ ከሚለው አንጻር እስኪ እንነሳ ዛሬ ራሳችንን ምን እናድርግ ከራስን ጀምር ካልን እንዴት ነው ከራስ ምን ጀምረው እናንተ ምን ትላላችሁ ከየትን ጀምር በሚለው አቅጣጫ እስኪ ጋሽ መንገዬ ዛሬ ካንተ ጋር ልጀምር እግዚአብሔር ይመስገን ከራስን ጀምር ስንል ባለፈው ስናነሳ ወደ 3 ከፍለን ነበርና እኔ ያሳልኩኝ 4 ቦታ አስቀመጥኩት ባይለ ስላሴ ጊዜ የነበሩ ክርስቲያኖች ወንድሞችና አቶች አሉ ቤተክርስቲያን አለች በደረገ ጊዜ እኛ ያደረስንበት አለ በለውጡ ደግሞ የመጡ እንደገና አሁንም ያለው እና ስንጀምር ባይለ ስላሴ ጊዜ የነበሩት ሁሉ ወደ ጌታ ሄዱ በመሪነት አሁንም አሉ በአገልጋይነት አሉ በደርግ ጊዜ ካሉት እኔ ከመካከላቸው በገባም አሁንም በመሪነት በትልቅ ቦታ እግዚአብሔር አስቀምጧቸው አሉ። አሁንም በመካከል ላይ ደግሞ በለውጡ መካከል የተነሱት ከተለያየ ቦታ ነው እግዚአብሔር በሚያስደንቀው ሁኔታ ከካድሪነት ከወትድርና ከተለያየ ቦታ አምጥቶ መጋቢ ሐዋርያ ምናምን ተብለው የሚኖሩ ሰዎች አሉ። አሁን ደግሞ ወጣቱ በተለይ በመነሳሳት በውስጥ ያደረና ከራሳችን ስንጀምር እንደዚህ ሁሉ ንስሐ ብለን ስለጀመረን የመጀመሪያው በስተታችን መጸጸት በሁለተኛ ደግሞ ፍቅር ያልነውን ፍቅርን መመለስ እሄ ራሳችን የምንወድ መስሎን ራሳችን የጠላንበት መንገድ አለ ጥቅምን መውደድ ራስን ከመጠላት የማይተናሰንስ ነው ራስን ማስቀደም ራስን ከመጠላት ሰው እንደባለ ባንጀራ እንደራስህ ነው የተባለው አይደልና ራስን አስቀድሞ መጥናት ራስን እንደመጥናት ነው ምክንያቱም ወድሙን የሚጠላ ነፍሰ ገዳይ ነው የሚለው ፍቅርን ተከታተሉ እንደሚለው የእግዚአብሔር ቃል እንደሚነግረን ቅድሚያ በራሳችን ህይወት መተግበር ንስሐን ግባ ስንል ባለፈው የደጋግም ነው አለ ምን መገለስበት በእግዚአብሔር ፊት መጸጸት የምንጀምረው ሁሉ ያሉት ነባሩ ወጣቱ አሁን ያለው አዲሱ ትውልድ የቆዩት አባቶች ተባሉ ሁሉም ተጠያቂ ስለሆነ በእግዚአብሔር ፊት መጸጸት ስላለፈው ስህተት ይሁን ስለጠፉት ከቤተ ክርስቲያን የተፈናቀሉ አሉ በችግር ምክንያት ተጨናንቀው እምነት ነው ስህተት ናቸው ተብሎ ሁሉም ይወገዙ ሁሉ ተጠያቂ ትምህርት ሳይኖራቸው አስተኛ ናቸው ተብሎ ይሄኛውን ማላልፈው በስጋውያን ሰዎች ስላልደረስንበትም ነው በስጋውያን ሰዎች ቦታ በሚፈልጉ ሰዎች ተጨናንቀው ቦታ የለቀቁ የሞቱ ሁሉ አሉ ነው የማውቃቸው ከእግዚአብሔር ቤት አገልግሎት ትተው ሌላ ስራ የጀመሩ ሁሉ አሉና ስለነዛም በእግዚአብሔር ፊት መተከዝ አለብን የቀደሙት ንስሐ መግባት አለብን መጸጸት አለብን ማዘን አለብን እግዚአብሔር ጸጸታችንን ጸሎት ይሰማል በመነሳችን እርምጃ ደግሞ መውሰድ ገንዘብ ለማድረግ ስላለፉት በደለኛንና አንዳንድ ጊዜ ከርስ ተብሎ የሚነገር ነገር አለ ከርስ ሰበራ ያያት የቅርማያት ከመሄድ ይልቅ በቤቱ ሆነን ያጠፋነውን ጥፋት እንደ ከርስ አስበነው በእግዚአብሔር ፊት ይቅርታ ብንጠይቅ ከተቻለ ያንን ሰው ያችን ሰው አገልጋይ የነበሩትን ይቅርታ ጠይቀን ስፍራ ብንሰጥ ቢፈወሱ እነሱ
ይቅርታ መንደራረግ ይሄ አንዱ የመጀመሪያው ምርጫ ነው። አሁን ባለው ደግሞ ይሄን ስለቀደሙት ነው መናገር። አሁን ባለው ደግሞ በመካከሉ ያለው በለውጡ ደግሞ ድፍረት አለ። ኦልድ ኒው የሚባል ንግግሮች አሉ። የቀደሙትን በመተቸት ምንም ያደባ ያስተምረው ነገር ራሱን እንደቻለ ሆኖ ግን ድፍረቶች አሉ። መናቅ አለ፣ መዝለፍ አለ። እነሱም መለስ ብለው ደግሞ የአባትነት ክብር መባረክ አለ። ከአባቶች ዘንድ በረከት ይገኛል። የሚተላለፈው ውለታ አለ። ስህተት እንዳለ ሆኖ ስህተቱም ይተላለፋል። ምሳሌ መሆን የምንችለው በሁለቱም መንገድ ነው፣ በጥፋትም በመልካም ተግባርም። ስለዚህ ስለ ስህተት የቀደሙት አባቶች ምሳሌ በሆኑበት ይቅርታ እግዚአብሔርን ሲጠይቁና ሌላውን የሚጠይቁ ሲሆኑ ደግሞ አዲሱ ደግሞ ከዚህ በኋላ ይዞ ወንጌልን የሚሄደው ቀጣዩ ትውልድ ደግሞ አባቶችን በመድፈር በማጣጣል በመንቀፍ በመናቅ በድፍረት በመናቅ የፈጸመውን ተግባር ይቅርታ በመጠየቅ መቀባበልን ስለሚያመጣ መንፈሳዊ ሕክምናም ስለሆነ ወደ ፍቅርም የሚያደርሰን ይሄ ስለሆነ ከዛ ደግሞ በመያያዝ ፍቅር የሚባለው ይሄ ነው። እንዲህ ብታደርገው ይሄ ይሻላል፣ ይሄ እንደዚህ ነው እንጂ ዝም ብሎ በሆነ ነገር ከራሳችን አቅጣጫ እስኪን ራሳችንን እንዴት እናስተካክለው የሚለው እንሱ ላይ አዎ፣ ራሳችንን እናስተካክልበት መስመሩ አሁን እነዚህ ሁለቶች ነው። ወደ ፍቅርም የሚያመጣ ንስሐ መግባት፣ ንስሐው ደግሞ ሰውንም እግዚአብሔርን ነው አሁን የምንጠይቀው። አንቺን አሰናክልሻለሁ፣ አገልጋይሽ ነኝ፣ አስቸግረሻለሁ፣ በሆነ መንገድ ደግሞ እግዚአብሔር በእኔ ጠቅሞሻል። ስለዚህ እኔ ማየው በምን ጎዳኋት ብዬ አንቺን ይቅርታ ስጠይቅ በእግዚአብሔር ፊት ይቅርታ አገኛለሁ። ምክንያቱም እግዚአብሔርንም ሰውንም ይቅርታ መጠየቅ አንቺ የኔን ኃጢአት ይቅር ስትይ እግዚአብሔርም የኔን ኃጢአት ይቅር ይላል። መጽሐፍ ቅዱሳዊ እውነት ስለሆነ ለሰዎች ኃጢአታቸውን ይቅር ስትሉ አይደለም ይላል ጌታ ኢየሱስ ይቅር ባትሉ እነዚህ ንግግሮች ስብከት ውስጥ እንዳልገባ ነው። በመጀመሪያ ከእግዚአብሔር ጋር ከዛ ከሰው ጋር እንደዚህ እንትኖቻችንን እናስተካክላለን። ራሳችን ግላችንን አዎ የግል ማንነታችንን እያየን በመጀመሪያ ከእግዚአብሔር ጋር ያለንን ስለ አገልግሎትን በመሪነታችን ይሁን ፌመስም እንሆን ታዋቂ መለስ ብለን ግን ያጠፋነውን እናርም በንስሐ ለማውረድ መሞከር ጥሩ ነው። አዎ ዝቅ ማለት እንደኔ ካሉበት ፖዚሽን መውረድ የሚቸገራሉ። የፍቅር መንደርደሪያ ወዳና ማለት ነው። አዎ ዝቅ ማለት አዎ ጌታ እንደሚያስተምር ይቅርታ መጠየቅ ጌታ ስቴባርክ ጋሽ ነገዬ ወንድሜ ነብይ ደግሞ አማኔ እስኪ እሺ ኦኬ የተወሰነ ሊማ እናንተ ባነሳችሁት ላይ የተወሰነ ሐሳብ ልጨምርና እንግዲህ እንደምንደነው ራሳችንን እንዴት እናድርግ? ከራሳችን ነው እንጀምረው እንዴት እንጀምረው የሚለው ስንጀምረው በራሳችን ላይ ምን ማድረግ አለብን? ማለት ነው በራሳችን ላይ መሰረት አሁን ብዙ ጊዜ እንግዲህ ወይም ደግሞ ተመልካቾቻችን አብረው እየተከታተሉ ስለሆነ ራሳቸውን እያዩ ምን ማድረግ እንዳለባቸው ራሳቸውን እንዲፈትሹ ጠቃሚ ነገር ነው የምንነግራቸው ለኛም ለራሳችንም ጭምር ማለት ነው። መጽሐፍ ቅዱስ እንደሚናገረው አንደኛ ጢሞቴዎስ ምዕራፍ 4:15 ላይ ማደግ በነገር ሁሉ ይገለጥ ይላል። እንግዲህ ማደግ አንዱ መመለስ መፈለግ በራሱ ማደግ ነው የሚያሳየው፣ የእድገት ሂደቱን ነው የሚያሳየው። ስለዚህ ከተመለስንና በንስሐ ራሳችንን አይተን ወደ ፍቅር ጎዳና ጉዞ እያደረግን ያለን እንደሆነ ለማደግ የሚያስፈልገውን ዋጋ ከፍለን አለማደግ የሚያመጣውን ኪሳራ ስለምንረዳ ወደዛኛው ጎዳና ስንሄድ ትክክለኛው መስመር ውስጥ ስንገባ እግዚአብሔር የሚፈልግብንን ትውልዱ የሚፈልግብንን ነገር መስጠት እንችላለን የሚል ሐሳብ ነው ያለኝ። ያንን ሐሳብ ተከትሎ የተሳተው ነገር አለ፣ ወደ ተሳተው ነገር እንመለስ ነው እየተባለ ያለው። ወደ ትክክለኛው መስመር እንመለስ እየተባለ ያለው እሱ እስኪ አብራራው። ወደ ትክክለኛው መስመር እንመለስ ስንል ምንድነው? መጽሐፍ ቅዱሳዊ ስነ ምግባራዊ መርሆች አሉ። እነዚህ መርሆች ስለተጣሱ ነው አሁን ከመስመር ወጥተናል ያን ያለ ነው። ከመስመር ወጥተናል ብለን ስንል አባቶችም ወጣቶችም በመሃል ያለውም ጀነሬሽን የተወሰነ እየወጣ ነው ያለው እና አንዳንዱ ዳር እየወጣ ነው፣ አንዳንዱ ከመስመር ውጭ ነው ያለው፣ የተወሰነ ደግሞ መስመር ውስጥ ነው እየሄደ ያለው። ዋናው በሽታው እንዳለ መታወቁ ነው። በሽታው እንዳለ ከታወቀ ተመርምሮ ሰው አንድ በሽተኛ ነኝ ብሎ የሚያስብ ሰው ተመርምሮ
ወደ ሐኪም ቤት ሄዶ ከተመረመረ በኋላ ለበሽታው የሚሆን መድኃኒት ይታዘዝለታል። በዛው ልክ መድኃኒቱን ወስዶ ከበሽታው ያገግማል። ለኛ ደግሞ መድኃኒታችን የሆነው እግዚአብሔር ቃል ትክክለኛ መሪውና መስመሩን የሚያሳየን እሱ ነውና ብዙ ቦታ ላይ እነዚህ አይነት ሐሳቦች ሲነሱና ያለን አሁን ትናንትና አጋጣሚ የሆነውን መጽሐፍ ለመግለጽ ነው። መጽሐፍ ቤትጄ የተወሰኑ ሶስት ወጣቶች ሲያወሩ አየውና ታውሮዩ በቃ ለችግር በቃ ተገርሞ ሲያወሩ እኔም ተከራከርኩና ማውራት ጀመርን። አሁን ያለንበት ሁኔታ እኮ ወቅቱ ላይ ፖለቲካዊ ተቆጣጣሪዎችን በማንሳት የቤተክርስቲያንን የቤተክርስቲያን ሌሎችን በተለያየ በቃ የተወዛገበ የተወሰነ ነገር የተሳተ ነገር ስላለ ሰው ሁሉ በማግሮምሮም ይወጡ እንዳላየውና ከዛ በኋላ እኔ ሐሳቦችን የተወሰነ ነገር ቀብላችንም ሲነሳ ነበርና የተወሰነ ሐሳብ አነሳን። ካነሳን በኋላ የዚህ ችግሮች ምንድናቸው የሚለው ነገር ላይ አውርተን በኋላ ላይ ለነላይ ስንል አንላይ ማልቋጭ እና ምንድነው የሚጠበቀው ከኛ ምንድነው የሚጠበቀው ሱና ሆመት ከኛ ምንድነው የሚጠበቀው እንግዲህ ቦታው ይወራል ካንተ ወንድሜ ምንድነው የሚጠበቀው ካንተ ምንድነው የሚጠበቀው የሚለው ነገር ላይ ገባንና ኦኬ ከኔ የሚጠበቀው እንግዲያውስ የጥፋትን ጉድለት ያጎላን ከመሄድ ይልቅ እኔ ከዛ ጥፋት መቀነስ አለብኝ ነው። ከዛሬ ጀምሮ ይሄንን አልሰራም በቃ እኔ ከኔ ጀምር ከኔ ጀምር የቤተ መጻሕፍት ቅዱስ ትምህርት የሚያስተምረው ካለ መጻሕፍት ቅዱስ አስተምረውን በተገቢው ሁኔታ የሚሰብክ ካለ የሚተነብይም ካለ የሚያስተምርም ካለ በልዩ ልዩ ስራ ላይ ያለን ሰው እንዳለ እንደሆነ የኔ ማስተዋጽኦ አለበት እዚህ ነገር ክምር እዚህ መድረሱ የሚለው ነገር ላይ እኛ ኃላፊነት እንወሰድ አንዱ እንደ ያለ እኔ አንድ መስሪያ ቤት ቢሮ ላይ ነው መሰራለ አሁን ካወራን በኋላ እኔ ነገር ቀረለኛል ማታ አጋጣሚ ሆኖ የሆነ ዶክመንተሪ ፊልም ያየው ነበር ከዛ የተወሰነ ነገር ላይ ልቤ ተሰበረና ከመስራ ቤት በቃ ታምሜ ነው የመጣውታለ እና አሁን ከመታወራ ነገር ግን በመነሳት ለካ የፍቅር ጉድለት ነው ይሄንን የሚያሳየው የፍቅር ጉድለት ነው ወይም ደግሞ በኔ በኩል ነው ችግር ያለው ያን ወንድሜን እየጠላው ነኝ ያለው ወንድሜን እየጠላው ስለሆነ እኔ ነገን በእውነት ነው ማለት ይቅርታ ጠይቆውና በዚህ አይነት ሰበብ የመጣውን አካል ወንድሜን ይቅርታ ጠይቆውና ከነገ ጀምሮ እኔ ስለዛ ሰው መጸለይ ያለብኝ እኔ ደግሞ ዛሬ ተመልሻለሁ አለ። እንግዲህ ሁላችንም የራሳችንን ድርሻ መውሰድ አለብን ስንል እኛ ከተፋቱ ለምሳሌ አራት ሰው ነበር 100 ሰው በኢትዮጵያ ውስጥ በእንደ አይነት ችግር ውስጥ ካለ 96 ሰው ገብቷል ማለት ነው። አራት ሰው ተቀንሷል። በጣም አይ ራሳችንን አንድ ሰው ራሱ እንደቀላል መቁጠር የለብንም። 100 ችግር የሚያነሳ ሰው ካለ አራት ሰው ከቀነሰ 96 ሰው ቀረ። አራቱ ደግሞ ታች ወደ ታች 8 ከቀነሰ እንዲያለ የወረደ ነው የሚመጣ። ዋናው ነው ልቀነስ ነው ልስተካከል እኔ ከተስተካከልኩ ሌሎቹ አብሮኝ ይስተካከላሉ የሚል መረዳት ላይ መደረሱ ከተሻለ ነው የሚል ሐሳብ ነው ያለኝ። እንደውም አንዱ ከዛው ጋር አንስተ ለምሳሌ እኔ መንገድ ላይ ሶፍት አልተለም አልኳቸው መንፈስ ቅዱስ እኔ ውስጤን ይቆጣኛል ሶፍት መንገድ ላይ ስለዚህ ምንድነው ማደርገው ኪሴ ላይ አድርጌ ነው የሚሄደው እንቆሻሻ መጣ ያስኪከኝ ድረስ ለምን እቺ ሀገር እቺ ከተማ የኔም ከተማ ናት አዲስ አበባ ከተማ ውስጥ አድራ አንድ ጊዜ እንዲል ነበረ ሁሉም አካባቢውን ቢያጸዳ ከተማ ይጸዳ ይሆን ነበር እና ሁሉም አካባቢውን ካጸዳ ከተማው ጽዱ ይሆናል አሁንም ጥጣቶቻችን ወደ ሌላ ከመጠቆም ይልቅ እንደ ቤተሰብ ግለሰብ ግለሰብ ራሱ እንደ ቤተሰብ ቤተሰብ ራሱ እንደ ቤተክርስቲያን ቤተክርስቲያን ራሱ እንደ መሪ መሪ ራሱ እንደ ሀገር ራሱ ካስተካከለ ሁላችንም ወደ ምን ፈልገውና እግዚአብሔርም ወደ አሰበልን ነገር መድረስ እንችላለን የሚል መረዳት ነው ያለኝ። ተመልካቾቻችን እየሰማችሁ ነው አይደል? ክብር ለእግዚአብሔር ይሁን። ዛሬ ከራሳችን እንጀምር። ደስተኛ እንደምትሆኑ ተስፋ አደርጋለሁ። ከራሳችን እንጀምር። አንድ ሰው ደውሎልኝ እንደዚህ አለኝ ሰኒ እግዚአብሔር ይባርክሽ እናምን አለኝና በጣም እንትኑን ኢሹን ወደደውና እንዲህ አለኝ አንድ ነገር ቢደረግ እንደው እግዚአብሔር ይረዳሻልና ባክሽን አንድ ነገር ይደረግ ትክክለኛ እርቅ ይሁን ትክክለኛ እርቅ ይሁን ይሄ ነገር ሲግቢበት እግዚአብሔር ይረዳሻል ታናሽነትሽን ማንንም አይናቀው እግዚአብሔር ካንቺ ጋራ ነው አለኝና እርቅ የሚል ነገር አነሳ ትክክለኛ እርቅ እርቅ መደረግ አለበት እርቁ ከማን ጋር ነው ከራስም ጋር ነው አይደል ከራስ ጋር ከሌላው ጋር ከእግዚአብሔር ጋር መታረቅ ማለት ነው እና አሁን ስተን ይያለን ይሄድ ነው እግዚአብሔር ይሄን ያደርጋል ያ ወንድም እንዴት በቃ ማልቀስ ነው የቀረው ሲነግረኝና ይሄ ቢሆን የምድሪቱ አበረከት ይለቀቃል እውነት ነው መቶ ጥፍ የተባለው እኮ ለማንም አይደለም ለኛ ነው እንደዚህ ሁሉን ተተለ ተከተልን መከተላችን አልቀረም ግን በኪሳራ መከተል ሆኗልና እግዚአብሔር እንደሚረዳችሁ ተስፋ አደርጋለሁ ዛሬን ጀምር
አይሻለንም? ይሻላል እንደምትሉኝ ተስፋ አደርጋለሁ። አንተስ ምን ትላለህ? እዚች ወንጀለኛ